ሰላም ጤና ይስጥልን ጓደኞቼ እንዴት ናችሁ? ዮሴፍ ነኝ። ዛሬ አብረን የምናየው እንግዲህ ስለ ኢኮ ነው። ስለ ኢኮ ትንሽ ጀምረን ነበር ከዚህ በፊት ማለት ነው። ከዚህኛው በፊት የነበረው ቱቶሪያል ላይ ስለ PHP info እና PHP INI አሳይቻችሁ ነበር። PHP info እንግዲህ ስለ ጫናችሁት PHP ወይ ደግሞ ዛምፕ ስለ ጫነላችሁ PHP ሙሉ ኢንፎርሜሽን የምታገኙበትና PHP INI ደግሞ የሱ ኮንፊጉሬሽን ነው ማለት ነው የምናየው እዛ ውስጥ ገብታችሁ ፋይል ውስጥ ብዙ ነገር መቀየር ትችላላችሁ እና PHP INI ማለት እንግዲህ ስለ PHP ኮንፊጉሬሽን የምታዩበት ቦታ ነው ማለት ነውና አሁን ደግሞ እዚህ ጋር የምናየው ስለ ኢኮ ነው። ይሄኛውን እናጥፋውና ስለ ኢኮኒ ከኢኮ በፊት ግን ለምሳሌ ስለ አንድ ነገር ኮድ ሲጽፉ በነገራችን ላይ ለምሳሌ አሁን if ብላችሁ የምትጽፉት ነገር ማንኛውም ነገር ሊሆን ይችላል ማንኛውም ኮንዲሽን ሊሆን ይችላል እዚህ ውስጥ የምትጽፉት ኮዳችሁ ለምሳሌ እዚህ ጋር ኤልስ ብዬ ብጽፍኔ ከዛን እንደዚህ እናርጋ ብሬስ እናርግና ማንኛውም የምጽፈው ነገር እንዴት እየሆነ ይሄዳል ማለት ነው ኢንደንቴሽን እየኖረው ይሄዳል። ኢንደንቴሽን ማለት ያጁት ከዚህ ምን ያህል ወደ ውስጥ እንደገባ ኢንደንቴሽን ማለት ይሄ ነውና ኮዳችሁ ኤዲት ለማድረግ እንዲቀላችሁ ኢንደንቴሽን እንግዲህ የኔ ሰብላይም ቴክስት ስለምጠቀም ራሱ ያስገባልኛል። ባስገባም በእጄ ለምሳሌ እዚህ ጋር ቢሆንብኝ እዚህ ብጽፍ አያምርም ወይ ደግሞ ኤዲት ለማድረግ ይከብዳል። ስለዚህ እናንተ ወደ ውስጥ ገብታችሁ በታብሌት ገቡ ትችላላችሁ ወይ ደግሞ ስፔስ ያያረጋችሁ ትገቡና እዚህ ውስጥ የምትፈልጉትን ነገር ብጽፉ ይመከራል ማለት ነው። ኢንደንቴሽን ማለት ይሄ ነው። አሁን እንግዲህ አብረንና ስለ ኢኮ ነው ስለ ኢኮ ነው ዛሬ ማሳያችሁ በዚህኛው ቱቶሪያል ማሳያችሁ እና ኢኮ ብለን አንድ ሲንግል ኮት ማድረግ እንችላለን። በዚህ መልክ ሲንግል ኮት ማድረግ እንችላለን። ሁለት ሲንግል ኮት እናድርግና በዚህ መልኩ እዚህ ጋር ሰሚኮለን እናድርግና ለምሳሌ ዮሴፍ ሙላቱ ብዬ ብጽፍ እዚህ ጋር ይሄ ነገር ለዩዘሩ ዲስፕሌይ ይሆናል ማለት ነው። ኢኮ ማድረግ ማለት በጃቫ system.out.println ላይን ወይ ፕሪንት የሚባለው ማለት ነው ወይ ደግሞ በሲ ሲአውት የሚባለው አይነት ማለት ነውና ሌሎች ላንጉዌጆችም የራሳቸው ፕሪንት ማድረግ ያላቸው ፕሪንት ማለት ትችላላችሁ። በPHP እንግዲህ ኢኮ ነው የምንጠቀመው ማለት ነውና ኢኮ በዚህ መልኩ ነው ዲስፕሌይ የሚያደርገው ለዩዘሩ ማለት ነውና ሴቭን በለውና ይሄንን ወደዚህ መተን ሪፍሬሽ እናርገው ባይዘይ ነገር ኢንዴክስ አላልኩትም ስለዚህ ሊስት ያደርጋል ማለት ነው። ስኩል ብለን የፈጠርነው ፎልደር ውስጥ class.php የሚል ፋይል አለ ክሊክ እናርገውና በዚህ መልኩ ዲስፕሌይ ያደርጋል ማለት ነው። እና ይሄ ነው ኢኮ ማለት። ለምሳሌ አሁን ሌላ ኢኮን ጨምር እዚህ ጋር ይሄ ደግሞ ምን አይነት ኢኮ ነው ማለት ነው ስትሪንግ ተብሎ የተጻፈበት አክቹአሊ ዝም ብለን እኛ እዚህ ጋር ስኩል ፕሮጀክት ብለን እንጻፍበት ስኩል ፕሮጀክት ብለን ስንጽፍበት ሴቭን በለውና ይሄን ነገር ስኩል ፕሮጀክት ብለን ስንጽፍበት በዚህ መልኩ ዲስፕሌይ ያደርግልናል። ይሄ ዲስፕሌይ ያደርጋል። ልዩነቱ እዚህ ጋር ምንድነው ይሄ ደብል ኮት ነው ይሄኛው ከዚህ መሃል እናጥፋውና ይሄ ደብል ኮት ነው አያችሁት አንድ እዚህ ጋር ሁለተኛ እዚህ ጋር ማለት ነው ይሄ ደብል ኮት ነው። ይሄ ከላይ ያለው ደግሞ ሲንግል ኮት ነው አያችሁት እዚህ ጋር ሲንግል ኮት ነው። ስለዚህ ኮቴሽን አጠቃቀማችሁ ይሰናል። በአንዱ ጀምራችሁ በዚህኛው እንደዚህ መጨረስ አትችሉም ማለት ነው። እንደዚህ መጨረስ አይቻልም ማለት ነው። ስለዚህ በሲንግል ከጀመራችሁ በሲንግል እንድትጨርሱ ይመከራል እና እንደዛም ነው ደግሞ የሚሰራው። አሁን እስኪ ነገር ሴቭን በለውና ኮንትሮል ኤስ ነው የምትጠቀመው ሴቭ ለማድረግ ፋይል ብላችሁ እዚህ ጋር ሴቭ ማድረግ ትችላላችሁ። ሪፍሬሽን ማድረግ አጠገቡ በዚህ መልኩ ይወጣል። አጠገቡ አንድ ላይ ነው ይወጣል። ያቺት እዚህ ጋር ብሬክ ማስቀመጥ እንችላለን እኛ ማለት ነው። ብሬክ እንዴት ነው የምናስቀምጠው? እስኪ መሃሉ ላይ እንዴት ነው የHTML ታግ PHP ውስጥ የምንጠቀመው በዚህም ላሳያችሁና BR በዚህ መልኩ መጠቀም ትችላላችሁ ወይ ደግሞ ይሄኛው ራሱ ፓራግራፍ ማድረግ እንችላለን። ፒን በልና በዚህ መልኩ ፓራግራፍ ተከፈተ ጻፍኩበት ውስጡ ፓራግራፉን ዘጋውት። ከዛ ነው ኮንትሮል ኤስ ሴቭ ለማድረግ እዚህ እንምጣና ሪፍሬሽ እናርገው። ፓራግራፍ እንግዲህ አንድ ስቴፕ ወደ ታች ያወርደዋል የጻፍነውን ጽፎ ማለት ነው። ዲስፕሌይ አድርጎ የጻፍነውን ዲስፕሌይ አድርጎ ማለት ነውና ታግን በዚህ መልኩ መጠቀም እንችላለን። ከፈለግንም
ተጨማሪ ታጎችን በዚህ መልኩ መጠቀም እንችላለን። ለምሳሌ እኛውን ስትሮንግ እንበልና ስትሮንግ እንግዲህ ቦልድ ለማድረግ ነው የሚጠቅመን። ስትሮንግ ስለ ስትሮንግ PHP ስለ HTML እንግዲህ ሰርቻለሁ አንዳንድ ቱቶሪያሎችን ወደ 26 ቪዲዮ ቱቶሪያል ሰርቻለሁ። ቻናሌ ላይ ገብታችሁ ማየት ትችላላችሁ። የዩቲዩብ ቻናል ላይ ዮሴፍ ሙላቱ ብላችሁ ሰርች አድርጉና ሰብስክራይብ አድርጉ እና በዚህ መልኩ ዲስፕሌይ ያደርግልናል ማለት ነው። አያችሁት? ስለዚህ እንደዚህ ብናደርግ እዚህ ጋር ሰሚኮለን ብናጠፋ ብዙ ጊዜ ሰሚኮለን ችግር ነው የፕሮግራመሮች ያላቸውና ብናጠፋ ምንድነው የሚያደርገው? ሪፍሬሽ እናድርገው ኢረር ያመጣብናል ማለት ነው። ምን ይላል? unexpected echo ይላልና expecting colon or semicolon ይላል እዚህ ጋር ኦንላይን 3 ይላል እና ላይን 3 ላይ ሄደን እናስተካክለው። ላይን 3 ማለት ይሄ ነው። ያ ማለት ነው ይሄ ኢኮ ከማምጣቱ በፊት ችግር አለ ማለት ነው። ያ ማለት ምን ማለት ነው? እዚህ ጋር ይሄኛው ሳያልቅ ነው እዚህ ጋር ኢኮ ብለ ይጻፍከው ወይ ኢኮ ብለሽ ይጻፍሽው ይያልሽ ነው ይያለ ነው ማለት ነው። ስለዚህ ሰሚኮለን እናረጋለን ማለት ነው እዚህ ጋር ሴቭ እንበልና በዚህ መልኩ አሁን ይሄን ሪፍሬሽ ብናደርገው ኢኮ እንደዚህ ነው ማለት ነው የሚሰራው እና የPHP ኮድ አንድ ላይ መጠቀም እንችላለን ማለት ነው። የHTML ታጋ በዚህ መልኩ ኢኮ ደግሞ በዚህ መልኩ ዲስፕሌይ ያደርግናል። ሲንግል ኮትም ደብል ኮትም መጠቀም ትችላላችሁ። በሲንግል ኮት ጀምራችሁ በደብል ኮት ክሎዝ ማድረግ አትችሉም ማለት ነውና ኢኮይን ነው የሚመስለው። ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ ዩቲዩብ ላይ ገብታችሁ ማለት ነው። ሰብስክራይብ አድርጉ፣ ሼር አድርጉ። በጣም ነው የማመሰግናችሁ።